የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ፕሬዝዳንት እስክንድር ነጋ በፖሊስ ቁጥጥር ስር መዋሉ ተሰማ ለእስክንድር ነጋ መታሰር ምክንያት የሆነው በኮልፌ ቀራኒው ቤት የፈረሰባቸውን ነዋሪዎች በስፍራው ተገኝቶ በማነጋገሩ ነው ተብሏል በአሁን ሰዓት በኮልፌ ወረዳ 25 ፖሊስ መምሪያ በእስር ላይ የሚገኘው እስክንድር ነጋ በአስቸኳይ አዋጁ ኮማንድ ፖስት የእስር ትእዛዝ ወጥቶበት መታሰሩን ያገኘናቸው መረጃዎች ይጠቁማሉ በኮልፌ ቀራኒው ካባ በሚባል አካባቢ መያዝያ 14 ከሌሊቱ 8 ሰዓት አካባቢ አካባቢ መንግስት ቤታቸውን ማፍረስ እንደጀመረ የሚገልጹት የአካባቢው ነዋሪዎች አሁን ይፈርስብናል በሚል ሰቀቀን ውስጥ ሲሉ ለባልደራስ ፕሬዚዳንት እስክንድር ነጋ ሲናገሩ ተደምጠዋል እስክንድርን በበኩሉ አሁን ካለው ወቅታዊ የኮሮና ቫይረስ ና በሀገሪቱ ላይ የታወጀው የአስቸኳይ ጊዜ አዋጅ ብዙ እንድንቆይ አያደርገንም ያላችሁን ብሶት ግን እናውቃለን ይበልጥ ስለ ጉዳዩ በዝርዝር የሚያስረዱን ሰዎች ወደዚህ ይቅረቡና በዝርዝር ይንገሩን ሲል በስፍራው ላይ ሆኖ ሲናገር ተደምጧል የኮልፌቅ ቀራኒዮ ካባ አካባቢ በህገ ወጥ መልኩ መንግስት ቤታችንን ሊያፈርስብን ነው ያሉት ነዋሪዎች ተሰብስበው ለእስክንድር ነጋ አቤቱታቸውን ሲያሰሙም ተሰምተዋል በኢትዮጵያ በኮሮና ቫይረስ ሳቢያ የአስቸኳይ ጊዜ አዋጅ መታወጁ የሚታወቅ ሲሆን አዋጁ ከሚከለክላቸው ተግባራት መካከል ከአራት ሰው በላይ አንድ ላይ መሰብሰብ አንዱ ነው እስክንድር ነጋ ና ሌሎች የባልደራስ ፓርቲ አባልና አመራሮች በኮልፌቅ ቀራኒዮ ቤት ሊፈርስብን ነው ያሉ ነዋሪዎችን ለማዋየት ከዚህ ቀደም የሄዱ ሲሆን በዛሬው እለት በድጋሚ እስክንድር ነጋ በሄደበት በቁጥጥር ስር መዋሉ ተነግሯል ከዚህ ቀደም ለአመታት በእስር ላይ የቆየው እስክንድር ነጋ ከባለቤቱ ከወይዘሮ ሰርካለም ፋሲል ጋር በ997 በተፈጠረው የምርጫ ውዝግብ ታስረው እንደነበር ይታወሳል በዛን ወቅት ባለቤቱ እስር ቤት በነበረችበት ሰዓት ወንድ ልጃቸውን ናፍቆት እስክንድርን በእስር ቤት መውለዷም ይታወሳል የቀድሞ ጋዜጠኛ የአሁኑ የፖለቲካ ፓርቲ ፕሬዝዳንት እስክንድር ነጋ በተለያ የጊዜያት ዓለም አቀፍ ሽልማቶችን አግኝቷል በ2009 አለም አቀፍ ፕሬስ ኢንስቲትዩት የግል ህይወታቸውን መስዋዕት በማድረግ ለንግግር ነጻነት የጎላ አስተዋጽኦ ያበረከቱ ጋዜጠኞችን ለማክበርና ለማወደስ በየአመቱ የሚሰጠውን የፕሬስ ነጻነት ሽልማት መስጠቱ ይታወሳል በ997 ከነ ባለቤቱ ለእስር ተዳርጎ የነበረው እስክንድር ነጋ በድጋሚ በ2004ም ታስሮ ነበር በዚህ ጊዜ አለም አቀፉ የሰብዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እስክንድር ነጋ የህሊና እስረኛ ነው ሲል አውጆ ነበር በ205 ደግሞ የሁማን ራይትሶች የነፃ ንግግር ሽልማት አሸናፊ ሆኗል በ36ኛው ዓለም አቀፍ የጸሐፊዎች ፌስቲቫል ላይም እስክንድር ነጋ የፔን ካናዳ ሰብአዊነት ሽልማት አሸናፊም ነበር በ206 ዓ ምትም የጎልደን ፔን ፍሪደም ሽልማትንም አግኝቷል የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ በዛሬው ዕለት በአስቸኳይ ጊዜ አዋጁ ኮማንድ ፖስት በወጣበት የእስር ትእዛዝ በቁጥጥር ስር የዋለው እስክንድር ነጋ ስለ ጉዳዩ ከመንግስት በኩል የተሰጠ ምንም አይነት መግለጫ የለም ዝርዝሮች እንደደረሱን እናቀርብላችኋለን ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን